አዲስ አበባ ላይ ጅማሮን በማድረግ በተለያየ ሁለት ከተሞች ተደርጎ የማጠቃለያ ውድድሩ ላይ በአዲስ አበባ ያደረገ የሚገኘው የ2015 የኢትዮጵያ እጅ ኳስ ፕሪሚየር ሊግ የማጠቃለያ ውድድሩ ላይ ደርሷል። ሊጉ ሲጀመር በዘጠኝ ክለቦች መካከል ሲደረግ የቆየ ቢሆንም ሚዛን አማን በመሃል ከውድድሩ ውጪ ከሆነ በኋላ በስምንት ክለቦች ሊጉ ቀጥሎ እየተደረገ ነው። እስካሁን በተደረጉ ጨዋታዎች የተወሰኑ የስነ ምግባር ግድፈቶች ነበሩ የሚሉት ኃላፊው አስተማሪ ቅጣት በመወሰዱ ተጫዋቾች ለስፖርት ህግ ተገዥ እየሆኑ ናቸው ሲሉ የኢትዮጵያ እጅ ኳስ ፌዴሬሽን የጽህፈት ቤት ኃላፊ የሆኑት አቶ ሞላ ተፈራ ለአሻም ገልጸዋል። አጠቃላይ አሁን አራተኛ ከተማ ጨዋታችን ነው። በድሬዳዋ፣ በአዲስ አበባ፣ በባህር ዳር ውድድሮችን አካሄደናል። አዲስ አበባ እንግዲህ መክፈቻና መዝጊያው እየተካሄደ ነው። መጀመሪያም ስንጀምር እዚህ አዲስ አበባ ነው የተነሳ ነው። አሁን ማጠቃለያችን አዲስ አበባ ላይ እየተካሄደ ነው። በእነዚህ ውድድሮች ላይ የከፋ አንዳንድ ጥቃቅን የስፖርታዊ ጨዋነት ችግሮች ታይተዋል። ለነዛ ማስተማሪ የሆኑ እርምጃዎችን ተወስደዋል። ይሄ ምንድነው አንዱ ትልቁ ክፍተት፣ አሰልጣኝና የቡድን መሪዎች ልጆቻቸው ላይ መስራት አለባቸው። ከዛ ባለፈ ደግሞ አግሬሲቭ የሆነ የአሰልጣኝነት ባህሪን አንዱ ትልቁ ችግር እሱ ነው። ተጫዋች ማንን ይመስላል? አሰልጣኙ ወይም መሪውን ይመስላል። መሪ ስነ ምግባር ያለው መሪ ካለ ተጫዋቾችም በዛው መልኩ የሚቀጥሉበት ሁኔታ ነው ያለው። ጥቃቅን ነገሮች ናቸው የተነሱት። ያን ያህል የከፋ ነው አንልም። ካለፉት ዓመታት ካለፉት ጊዜያቶች ስፖርቱ ይዞት ከመጣው የስፖርታዊ ችግር እና የስፖርታዊ ዲስፕሊን ችግር አንጻር እየወረደ ለዳኞች ሕግ፣ ለውድድር ሕግ፣ ለአጠቃላይ ለስፖርቱ ሕግ ተገዥ እየሆኑ እየመጡ ነው ያሉት። በዚህ አጋጣሚ ሁሉንም ለማለት ሳይሆን አሁንም የተሟጠጠና ምንም አይነት የስፖርታዊ ጨዋነት ችግር ያልተፈጠረበት ውድድር ማካሄድ ስላለብን የተነሱትን ለመጠቆም ያህል ነው። በእጅ ኳስ ውስጥ እየተሳተፉ የሚገኙት ክለቦች በገንዘብ እጥረት ምክንያት ቢፈተኑም ከአመት አመት በክለቦች መካከል የተሻለ ፉክክር መንፈስ የታየበት አመት ነው ሲሉ አቶ ሞላ ይገልጻሉ። 2015 እንግዲህ ከባለፈው አመት ምንድን ነው ከሌ ክለብ ከሌ ክለብ ይበልጣል ብለን የምንናገርበት አንደበት የለንም። በአሁኑ ሰዓት ሁሉም የተሻለ ውድድር እያደረጉበት ነው ያሉት። ያም አሸናፊም በአንድም ይሁን በሁለት ጎል መሸናነፍ ስላለ የውድድሩ ህግ የስፖርቱ ህግ ስለሆነ አሸናፊ ከሌ ነው ተብሎ ይነገራል እንጂ በቴክኒክና በታክቲክ ደረጃ ግን የተሻለ እንቅስቃሴ፣ የተሻለ ውድድር ክለቦች በተለይ አሁን እንደ ባህር ዳር አይነቱ ክለብ ታች የነበረ ታች ወደ መጨረሻው ደረጃ የነበረ በዚህ አመት ግን ሶስተኛ ሆኖ እየመጣ ያለበት ሁኔታ ነው ያለው እና ነገ የሚለይ ቢሆንም አጠቃላይ አሸናፊው ወደዛ ደረጃ ሌሎችም ክለቦች እንደዚሁ እያደጉ የመጡበት እነ ኮልፌ እነ ከዚህ ውድድር ተቆርጦ የቀረው ሚዛን አማን ሳይቀር የልጆቹ እንቅስቃሴ የተሻለ ሀገርን የሚወክሉ ምርጥ ስፖርተኞች የሚታዩበት እንቅስቃሴ እንደነበረ ለማየት ችለናል። ና ጥሩ ፉክክር ነው የነበረው፣ ጥሩ እንቅስቃሴ ነው የነበረው። ይሄ ምንድን ነው እንግዲህ አሰልጣኞች ዲቮትድ ነው መስራታቸውን ያሳያል። በዚህ አጋጣሚ ስፖርቱ ላይ ስፖርቱን ድጋፍ የሚያደርገው ድርጅትም ሆነ ተቋም በቂ በጀቶችን፣ በቂ ጊዜዎችን፣ በቂ አጠቃላይ የማኔጅመንት ስራዎችን እየሰራ እንዳለ ለማየት ችለናል ና ቀጣይም እነዚህን አዳብሮ መቀጠል እንዳለብን መጠቆም ወዳለው ጥሩ እንቅስቃሴ ነበረ። በ2015 የኢትዮጵያ እጅ ኳስ ፕሪሚየር ሊግ ቂርቆስ ክፍለ ከተማ ሻምፒዮን በመሆን ሲያጠናቅቅ መቻል ስፖርት ክለብ ሁለተኛ በመሆን አጠናቋል። መቻል ፌዴራል ማረሚያ ኦሜድላ ስፖርት ክለብ እጅ ኳስ ፕሪሚየር ሊግ ሳይቆራረጥ እንዲቀጥል ትልቅ አስተዋጽኦ ማድረጋቸውም ተገልጿል። እንግዲህ በአሸናፊነት ደረጃ በትናንትናው ዕለት ተካሄደ ውድድር አሸናፊዎችን የለየንበት ሁኔታ ነው ያለው። የመቻልና የቂርቆስ ክፍለ ከተማ ክለብ 30 ነጥብ ይዘው በጎል ተበላልጠው አንደኛና ሁለተኛ በመሆን ውድድሩን ያጠናቀቁበት ሁኔታ ነው ያለው። በትናንትናው ዕለት እንግዲህ ነገ ሽልማቱን የምናደርግ ቢሆንም ሌሎቹን ግን ሁለተኛ ማለት ሶስተኛ ደረጃን ለመለየት የነገ ጨዋታዎች ውጤታቸው የሚለይ ነው የሚሆነው። ምናልባት ኮልፌ ወይም ባህር ዳር የሶስተኛነት ደረጃውን በነገ በሚካሄደው ውድድርና ዛሬ በሚካሄዱት ጨዋታዎች የሚለይ ነው የሚሆነው። አንደኛና ሁለተኛ በመሆን ግን ቂርቆስ የመጀመሪያውን በመያዝ መቻል ሁለተኛ ደረጃን በመያዝ ውድድራቸውን በውጤታቸው መሰረት 30-30 ነጥብ ይዘው በጎል ተበላልጠው በውስን ጎሎች ማለት ነው ውድድሩን እየመሩ ያሉበት ሁኔታ ነው ያለው። መጀመሪያም ሲጀመር የመቻል ክለብ ስፖርቱን ለማሳመር በዋናነት ኃላፊነት ወስዶ የተነሳው እሱ ነው። እስከ መቼ ነው ሶስት ክለብ ሆነን የምንቆየው? እንግዲህ መነሻውን ይዞ የተነሳ 2008 ላይ ይሄ ክለብ አሁን የደረሰበት ደረጃ ለመድረስ አሁን የደረሰበት ቁጥር ለመድረስ መነሻውን ይዞ የቀረበው ከፌዴሬሽኑ ባለፈ የመቻል ክለብ ነው። ቀድሞ መከላከያ ማለት ነው፣ አሁን መቻል ክለብ ነው። በየሀገሩ እየዞርን የተዘዋዋሪ ውድድሮችን አድርገን ክለቦችን አፍርተን ወደ ውድድር ወደ ሰፊ ሀገራዊ የእጅ ኳስ ክለቦች የሚመሰረቱበትን ስራ እንስራ ብሎ ባቀረበው መሰረት ፌዴሬሽኑ ከነሱ ጋር በመሆን ሌሎችንም የኦሜድላ ፌዴራል ማረሚያ ክለቦችን በመያዝ በየሀገሩ ውድድር አድርጎ ነው ለዚህ የደረስ ነው እና ፋና ወጊ ናቸው
እጅግ እናመሰግናቸዋለን እነዚህ ሶስቱን ክለቦች። ፌዴሬሽኑ በሴቶች የማሳያ ውድድር ያከናወነ ሲሆን በቀጣይ ዓመት የሴቶችን ክለብ ለማቋቋም እየሰራ የሚገኝ ሲሆን ባለድርሻ አካላት ስፖርቱን እንዲደግፉም ጥሪ ቀርቧል። እዚህ አዲስ አበባ ከተማ የሚገኙ ተጫዋቾች ለቻሌንጅ ትሮፊ ውድድር ታንዛኒያ የሄዱ በአብዛኛዎቹ እዚህ ስለነበሩ ልጆቹ የልጆቹ ጥያቄ ነው የመጣው። እስከ መቼ ነው እንደዚህ ብለን የምንቆየው? ወደ ክለብ ታቅፈን ውድድር እንድናደርግ መነሻ የሆነ ነገር ይሰራልን ብለው ጋብዘን ነበር የተወሰነ እዚህ አዲስ አበባ ያሉ ክለቦችን ከሌሎቹን ወደዚህ ለማንቀሳቀስ ምናልባት ከእቅድና ከዓላማ ውጭ የሆኑ ስራዎችን ሌሎች ክለቦች ላይ ሌሎች ክልሎች ላይ ጫና ላለመፍጠር እዚህ ያሉትን ማሳያ ነው። ሴቶች አሉን ክለብም ትይዞ ወደኛ ኑልን የሚል ጥሪ ለማስተላለፍ ነው ውድድሩን ያካሄድ ነው። ስለዚህ እነዚህ ልጆች በአፍሪካ ደረጃ በምስራቅ አፍሪካ ደረጃ በተካሄደው በሁለቱም ጾታ በሁለቱም የእድሜ ክልል ከ17 ዓመት በታችና ከ19 ዓመት በታች የዋንጫና የብር ሜዳሊያ ተሸልመው መጥተዋል። ስለዚህ ስፖርቱ አለ፣ ብንሰራበት የተሻለ ውጤት እናስመዘግባለን፣ ላይ መድረስ እንችላለን የሚል ማሳያዎችን ነው ዛሬ ያካሄድ ነው። ስለዚህ በዚህ አጋጣሚ ባለሀብቶች፣ ድርጅቶች፣ ክልሎች አብረው እንዲሰሩ በቀጣይ ዓመት ክለቦችን ልናቋቁም ነው። የምስረታ ውድድር እናደርጋለን። በቀጣይም ነሐሴ ላይ ከጅቡቲ ክለብ ጋር ጅቡቲ ሀገር ጋር የወዳጅነት ጨዋታ እየተነጋገርን ያለን በሴቶች እዚህ ያሉትን አንድ ቲም አዘጋጅተን ከጅቡቲ አንድ ቲም መጥቶ የቅስቀሳ ውድድር እናደርጋለን ብለናል። በዛ አጋጣሚ ያንን መሰረት አድርጎ ሌሎች ባለሀብቶችና ድርጅቶች ከጎናችን በመሆን ክልሎችም ከጎናችን በመሆን ፕሪሚየር ሊጉ ውስጥ የሚገባ ክለብ እንድናቋቁም ነው።